ሰላም ሰላም የተወደዳችሁና የተከበራችሁ ውድ አድማጮቻችን ፌሽታ የመዝናኛ ፕሮግራማችን በተወዳጁ ራዲዮ አዋሽ FM 90.7 ላይ ተጀመረ። እሺ እንዴት ዋልክ? እንዴት ነሽ እንቁዬ? ደህና ነኝ። በጣም ተፈሽ እንግዲህ አው ባለፈው አይደለ ባለፈው አልነበርሽም ብቻዬን ነበርኩ ነው ባለፈው ስጋፈጠው የነበርኩት ስቱዲዮ ውስጥ ነበር። በጣም ምርጥ ነበር። አንቺ ያለሽ መስሏቸው ነበር አድማጮች። ዛሬ እንግዲህ ያው እስከ 10 ሰዓት ደሞ ካንተ ጋብረን አሪፍ ቆይታ ይኖረናል። በጣም ደስ የሚል ቆይታ ይኖረናል። ቴክኒኩን ያቀላጠፈው አብሮን የሚቆየው አለህን ቢተው አለ 6804 ላይ አድማጮች መልእክቶቻችሁን ልትልኩልን ትችላላችሁ ወይም በ0924 27 29 20 ላይ ቴክስት ልታደርጉልን ትችላላችሁ። በጣም ደስ የሚሉ ፕሮግራሞችን ይዘን ተከስተናል። ካሳብ ቡፌሽ ስለምን ይወራል? ዛሬ እንግዲህ ከራስ ጋር ንግግር ዋው የሚል ሀሳብ ላይ ካሳብ ቡፌ ላይ እናወራለን። ከራስ ጋር ንግግር በዚህ ጉዳይ ላይ ደግሞ አድማጮችም ሀሳብ አስተያየታቸውን ሊሰጡን ይችላሉ። ከኔ ጋር ከመነጋገርሽ በፊት ከራስሽ ጋር ስትነጋገሪ ጥሩ ነው አይደለ? ጥሩ ዝግጅት ይኖራል። ብዙ ጊዜ ከራሳችን ጋር ሳንነጋገር ሰው ጋር ከተነጋገርን በኋላ ወይኔ ለምን እንደዚህ ያደረኩት ብሎ ጸጸት ይመጣልና በጣም አሪፍ ነው ከራስ ጋር ንግግር። በጣም ብዙ ነገሮችን የምናይበት ይመስለኛል። አዎ ሌሎችም ፕሮግራሞች አሉ። እንደተለመደው የፌሽታ ኮንተንቶች አሉ። ምን አለ? ዜና ዘና አለ። ዋው ዜና ዘና አለ። ያው በሚገርም አቀራረብ እናቀርባለን ዜና ዘናን። የተለያዩ ምርጥ ምርጥ ጨዋታዎች አሉ። ዳረጎት ከያይነቱ በጣም ምርጥ ምርጥ የሆኑ ሐሳቦችን አዘጋጅተናል። ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ። ሙቀቱ እንዴት ነው? አው እንግዲህ በጋ መግባቱን በደንብ መግቢያውን እንደዚህ ኢንትሮውን እኮ በጣም አመረረው። እንደውም ታክሲ ውስጥ አንዲት እናትና ዲያስፖራ ልጇ መጣ። ማሚዬ ዛሬ በቃ ስቲም እንገባለን አለቻት። ምን አልሽ? እኔ የኔ ልጅ ኑሮ እኮ ስቲም ሆኖብኛል ለራሴ። ኖ ኖ ማሚ እንደዛ ነገር አያስፈልግም ስቲም እንገባለን ብላት ስቲም ሊወስዱ በታክሲ ይሄዱ ሙቀቱ ላብ በላብ አደረጋቸው። እሺ እናት ብስጭት ብለው ማነ ረዳት ወራጅ ወራጅ ሲሉ ከጋቢና ነበር ልጅቷ ዞርባል። ማሚ ስነስራት ስቲም ሳንገባ መውረድ የለም ይችላል። ከዚህ ወዲያ ስቲም አለ እንዴ? ከዚህ ወዲያ ስቲም ሙቀቱ ላቡኮ አልተናነሰም ስትል ረዳቱ ማለት ነው ሲወርዱ ማዘር የስቲም እኮ አልከፈሉም ሲላቸው ዞርባል ስክራፕ ያቀረብካት መስልም እንዴ ብለዋልና። ለማንኛውም ታክሲ ውስጥ ስቲም የሚወስዱ ሰዎች አሉ የገጠሙን። አንዳንድ ታክሲዎች ደግሞ መስኮት አይከፈት መስኮቶቻቸውና በጣም ከባድ ነው ከጻፈው። ክሎዝድ ዶር ፖሊሲ ነው የሚከተሉት። እንደውም አንዳንድ ታክሲ ውስጥ ሆነው መጋረጃ የሌለው ታክሲ የማይጠቀሙ ሰዎች አሉ። መጋረጃውን ዘግተው ይሄዳሉ። ፕሊስ ይክፈቱልን ምናም ሲል አይሆንም ያለ መጋረጃ ምን መንገድ ሆነ ሲል ከዛ መጋረጃውን አልከፍትም ብለው ሲገግሙ ማለት ነው። ታዋቸው እሳቸው እኮ አዋቂ ስለሆኑ ያለ መጋረጃ ይሆንላቸውም ብላለች የምታቃቸው ሰዎችና። ለማንኛውም ከሚጋርድን መጋረጃ ማድረግ ይሻላል ብያስባለሁ። ይሄዳል አይሄድ። ለማንኛውም ደስ የሚል ጊዜ እናሳልፋለን። ህይወታችሁ ውስጥ መጥፎ ነገር ሲደርስ ክፉ ጊዜ ሲሆን መልካም ነገሩን አይታችሁ ኢንጆይ አድርጉት ወይም ክፉን ወደ መልካም ቀይሩት የሚባል አነቃቂ ንግግር ይሰማል ብዙ ጊዜ። ለመጀመሪያ ጊዜ ይሄን ሰማ ሳምንት ሙሉ ነው ክፉ ነገሮችን ወደ መልካም እድል ቀይሯቸው ብሎ አጋጣሚ በሳምንቱ ባለቤቱ አረፈችና ፈገግ ብሎ ነው ያገኙት። ምን ነው ሲሉት ክፉ ነገርን ወደ መልካም እድል ቀየርኩት አለ። ኮስተር ብሎ እንዴት ሲል ሙሹ አውራጇን ጠበስኳት ብሏልና ይሄ ልብ ይስተው እንላለን። ለማንኛውም በጣም ደስ የሚል ጊዜ እናሳልፋለን። ህይወት ልክ እንደ ካሜራ ነች። የምትፈልገውና ጠቃሚ ነገር ላይ ስታተኩር ሌሎቹ የማያስፈልጉት እየደበዘዙ ይሄዳሉ። ያንቺ ትኩረት የምታደርጊው ይሄ አሉባልታው ይሄ ጫጫታው ምናምን ሳይሆን ግብሽ ላይ ወደፊትሽ ላይ መሄድ አለብሽ ብዬ አስባለሁ። ብዙ ጊዜ ሰርግ ላይ ምናምን ይገኛለሁ ታውቂያለሽና ካሜራማን ረዳት ካሜራማን ሆኜ ብዙ ጊዜ ሰራ ነበርና በጣም የሚገርመኝ አንድ ሙሽራ ሰርጉ ላይ ለፎቶ ፈገግ በል እየተባለ ሲታዘዝ ይገርመኛል። ፈገግ ትንሽ ፈገግ ፍሬም ውስጥ ያስገቡት ማለት ነው። ሚስት ፈገግ ትላለች ሙሽራው ኮስተር ብሎ ነው የሚገባው። ትንሽ ፈገግ ፈገግ ሲሉት ከኋላ አጎቱ ዝጋ ወጪ ያስፈግጋል እንዴ ነፍሴ ብሎታልና። ለማንኛውም ሰዎች ሲደግሱ አሁን አንደኛው
የጋብቻ ወጭን 10 አመት ሙሉ ዳውን እየከፈልኩ ነው አለ። የሚገርም መስዋዕትነት ነው። ትዳርህ ምን ያክል ጊዜ ቆየ ሲል አንድ ወር አለና አንድ ወር ለቆየ ትዳር 10 አመት ሙሉ እየከፈለ ነው የጋብቻውን ወጭና ጠንቀቅ ማለት ጥሩ ነው እንላለን። የእንትን የሰርግ ጊዜዎችም እየደረሱ ነው በጋ መግባቱን ተከትሎ። አሁን ከትንሽ ወራት በኋላ እንግዲህ አዎ መንገዶቻችን በክላክስ ድምጽ በጣም ከወገብ በላይ ሙሽራዎች ወጥተው ምናምን የሚዞሩበት ጊዜ ነው። በጣም ደስ ይላል። ለማንኛውም ቅበላ ነው የሚባለው አይደለ? ያ ጊዜ ነው የሚባለው አይደለ? አይ ቅበላ ከጦም በኋላ የሚመጣው ነው አይደለ? ይኸውልሽ ልምድ የሌለው ሰው። ለማንኛውም አድማጮቻችን የምንገኘው አዋሽ 90.7 ኤፍኤም ላይ ነው። 6804 ላይ መልእክቶቻችሁ እየገቡ ስለሆነ ከልብ እናመሰግናለን። በኋላ ሰብሰብ አድርገን ወደ እናንተ እናቀርባችኋለን። ወይም በፌሽታ አዘጋጆች ቁጥር በ0924 27 29 20 ላይ ልትልኩልን ትችላላችሁ። ፌሽታ የመዝናኛ ፕሮግራማችን አብራችሁ እስከ 10 ይቆያል። 6804 ላይ በርካታ አድማጮች አላችሁ፣ ከልብ እናመሰግናለን። እንዲሁም በ0924 27 29 20 ላይ በጣም ደስ የሚሉ መልእክቶችን እየላካችሁልን ስለሆነ እናመሰግናለን። ከራስ ጋር ንግግር በጣም ደስ ይላል። እንዴት ነው በዚህ በኩል አንተ ያለህ ልምድ? ከራስ ጋር ንግግር ብዙ ጊዜ እኔ ከራሴ ጋር ስነጋገር ማለት ነው ልምዴ ራሴን ስለማላምን ይሁን አላቅም ብዙ ሰዎች ሶስተኛ ወገን አስገባለሁ። ምን ባደርግ ይሻለኛል ብዬ አማክራለሁና ግን ውሳኔ አይደለም የምቀበለው ከሰዎች አንግል ነው። ለምሳሌ እኔ ያላየሁት አንግል ሊኖር ስለሚችል እንዴት ባደርግ ይሻላል ብዬ 20 ሰዎች ልጠይቅ ይችላልው። ግን ኮንፊደንስ ይኖረኛል ለውሳኔ ከሰዎች ሐሳብ ተነስቼ። ግን ሰዎች አይወስኑልኝም እንደ ግባት ተጠቀምባቸዋለሁ ከራሴ ጋር ስነጋገር ማለት ነው። አዎ እንግዲህ ብዙ ጊዜ ሰዎች ከራሳቸው ጋር ሊነጋገሩ የሚችሉበት ቦታዎች አሉ። ለምሳሌ አሁን ተፈጥሯዊ ቦታዎች ሐይቅ ዳር ሊሆን ይችላል፣ መናፈሻዎች ውስጥ እንደዚህ ብቻቸው ሊሆኑ የሚችሉባቸው ቦታዎች ላይ ራሳቸውን የማዳመጥ እድል ያገኛሉ። ከከተማው ግርግር ዞር ስትል ማለት ነው ምን ላይ እንዳለ ምናምን ራስን ትጠይቃለ። ከዛ ውጪ ደግሞ መንፈሳዊ ቦታዎችም እንደዚሁ ቤተክርስቲያን ውስጥ መስጊዶች ውስጥ ምናምን ያው የብቻ ጊዜ ነው ከአምላክ ጋርና ከራስ ጋር የምትሆንበት ነውና ራስን የማየት አጋጣሚ ይኖራል። እንዲሁም መኝታ ቤት ባዶ ክፍል ሆነ እሱም አንድ የራስ ጋር መነጋገሪያ ቦታ ነው ማለት ነው። እንግዲህ ጥቅሞች አሉት እንደሚታወቀው የሰው ልጅ ከራሱ ጋር በተነጋገረ ቁጥር ራሱን እያወቀ ምን ላይ እንዳለ እንዴት እንደመጣ ወዴትስ መሄድ እንዳለበት የሚያይበት ነውና በተለይ ራስን ለማወቅ በጣም ጥቅም አለው ማለት ነው። ችግሮች ህይወት ላይ ብዙ ችግሮች ሊኖሩ ይችላሉ። እነዛን ችግሮች እንዴት መፍታት እንዳለብህ ቁጭ ብለህ ከራስ ጋር መማከር አለብህ። እንዴት ነው ለምን መጣ ያ ችግር፣ እንዴት ነው መፍትሄ ልሰጠው የምችለው የሚለውን ነገር ስትባክን ጭንቀት ብቻ ነው ትርፉ። ግን ብቻህን ቁጭ ብለህ ማዳመጥ ውስጥህን ማለት ነው፣ ውስጥህን የሚልህን ትሰማለህ ማለት ነው። እቅዶችም ይኖረሃል ለነገ ደግሞ ለነገ ስታቅድም እንዴት ማድረግ እንዳለብህ ማወቅ የምትችለው አሁን ያለህን ነገር ስታቅ ነው፣ ራስን ስትሰማ ነው። ያው እንግዲህ የሰው ውስጣችን ብዙ ነገር ይለናል አይደል? ብዙ ሰዓት ብቻችን ስንሆን ከራሳችን ጋር እናወራለን። በዚህ ጊዜ እንግዲህ አሉታዊና አዎንታዊ አሉ። ለምሳሌ ውስጣችን ጥሩ እንደሆንን መልካም መልካም ነገር ስለ ራሳችን ሊነግረን ይችላል። በአንጻሩ ደግሞ በቃ ውስጥ ከራስ ጋር ቁጭ ብለህ እኔ እንደዚህ ነኝ፣ አረባም፣ አይሳካልኝም፣ አልችልም፣ በቃ እኮ ዝም ብዬ ነው ምናምን እያልክ ከራስ ጋር ታወራለህ እና ይሄ ይበልጥ አሉታዊ የሆነ ህይወትን ወደኋላ እየጎተተው ነው የሚመጣው። ና ከራሳችን ጋር ስንነጋገር ብዙ ጊዜ ጥሩ ድምጾችን ውስጣችን ጥሩ ድምጾችን እንዲያመጣ የሚያበረታታንን የሚያነቃቃንን በሆነ መልኩ ቢሆን ጥሩ ነው ማለት ነው። ከራስ ጋር ራስን በሰማ ቁጥር ባወራ ቁጥር ጭንቀት እየቀነሰ ይመጣል። በጣም ልክ። ምክንያቱም ምንም ፋታ የሌለው ህይወት ያላቸው ሰዎች ብዙ ጊዜ ጭንቀት ላይ ነው የሚወድቁት። እና ከግርግር ወጥተን ብቻችንን መሆንም ያስፈልጋል ማለት ነው። ዲያሎግ ይሄ
መልልሶች እንዴት ባረክ ይሻላል ጥያቄው ማንተነ ያው መላሹ አንተንም ሆኖ ማለት ነው። ከራስ ጋር ለመነጋገር መጀመሪያ ግን ራስሽን ማመን ጥሩ ነው። ራስሽን መውደድም አሪፍ ነው። ብዙ ጊዜ ራስሽን ካላመንሽው ምትወስኛቸው ውሳኔዎች ሁሌም ትጠራጠሪያለሽ አልችልም ይሆናል በሚል ሁኔታ ራስ ጋር ንግግር ብዙ ጊዜ አሁን በህይወታችን ምን ላይ ነው ምን ደረጃ ላይ ነው ያለ ነው ራስን መሸለምም ጥሩ ነው አይደለ? ራስሽ ጋር ስትነጋገሪ ጥሩ ሌብል ላይ ካለሽ የሚያስደስትሽን ነገር ማድረግ ራስሽን መሸለም ጥሩ ነው። ለማንኛውም ከራስ ጋር ንግግር በደንብ እናወራበታለን እያስባለሁ እስከ 10 ባለው 6804 ላይ አድማጮቻችን የራሳቸውን ሐሳብ ሊነግሩን ይችላሉ ወይም በ0924272920 ላይ በጣም ደስ የሚል ነው። ያለ ድካምና ልፋት የሚበቅል አረም ብቻ ነው ብሏል አንድ አድማጫችን አይደለ? በጣም ይገርም ነው ደስ የሚል ሐሳብ ነው ያላከልን። እንግዲህ ሰዎች በትዳር ሲኖሩ መስማማትም አንዳንዴ ደግሞ ይኖራል ግጭቶች ግጭትን እንዴት እንፈታለን የሚለው ነው እንግዲህ የሰዎችን እድገት የሚያሳየውና ባሏ ጠፋ ጥሏት ማለት ነው ከዛ ፖሊስ ጣቢያ ነው የሄደችው። ፖሊስ በቃ ባሌ ጠፍቷል ምልክቱን ልንገራችሁ ፈልጉልኝ አለች። እስክርቢቶ ምናምን ተዘጋጅቶ ወል ነገር ምልክት ሲል ግንባሩ ላይ በዘነዘና የፈነከትኩት 3 ጥብሳት አለው ስትል ብሎ ይመዘግባል። ተከሻው ላይ የነከስኩት የ32 ጥርስ ምልክት አለ ትላለች። እሺ ጉልበቱ ላይ በጉልቻ የፈነከትኩት ጥብሳት አለ ሲል እስክትገዩ ይጠብቅ እንዴ አስገቡልኝ ለመርመራ ብሎ ሌላ ታሪክ ውስጥ ነው የገባችሁና አንዳንዴ ሰውን እየበደልሽው ማለት ነው ሰውየው ወይም የምትበድዩ ሰው የመልስነት ካልሰጠሽ ስለሚወድሽ ካለፈሽ ብዙም የሚሰማው አይመስልሽምና ስተሽ ያን ያክል ላይታይ ይችላልና እንግዲህ ሴትዮዋ ለምን እስክትገለው ነው እንዴ ዘቦታ ልዩ ምልክት አርጋባታል። አንደኛዋ ደግሞ ባሏ ጋር የተጋቡት ፕሌን ላይ ነው ሰማይ ላይ እየበረሩ ነው ማግባት የምፈልገው ሰማይ ላይ ነው እየበረረን አለች። እሺ አለ ባለ ያው ሀብት ምናምን መታለች ዲያስፖራ ነው እሱ እሺ ምናምን አለ። ከዛ እየተጋቡ ፕሌን ላይ ነው ቀለበት ሲያደርግላት የሆነ ጥያቄ ተፈጠረበት። የኔ ፍቅር አላት አቤት ዝም ብላ አታደርግም አሁን በዚህ ሰዓት ጥያቄ አለች በዚህ ሰዓት አሁን ይጠየቃል እሺ ምንድነው አለች። ግን ለምንድን ነው ሰማይ ላይ ፕሌን ላይ ሰማይ ላይ እንድንጋባ የፈለግሽው ሲላት መሐላ ነው አለች። የምን መሐላ ሲል ድጋሚ ምድር ላይ ባር እንደማላገባ ምዬ ነበር አለችና ምድር ላይ ባል አላገባም ብዬ ምዬ ነበር ብላ እንግዲህ መሐላው አለ ማስተባበል ሰማይ ላይ ነው የምታገባውና ብዙ ሰዎች በጣም ሲበሳጩ ወይም ሲማረሩ የሚምሉ ሰዎች አሉ አይደለ? ከዛ በኋላ መሐላቸው የሚያስራቸውና እንዴት ባፈርሰው እንዴት ይሆናል ሌላ ጭንቀት የሚያመጡና ሴትዮዋ ልጅ ልትወልድ ምጥ ላይ ነችና በጣም ምጡ ስለጸናባት ባል ከዚህ በኋላ ድጋሚ አልነካትም ብሎ ሊምል ሲል ያዙት እንዳይምል ብላለችና አንዳንዴ ስም አንዳንዴ ስሜት ውስጥ ስንሆን ውሳኔ መወሰን ጥሩ አይደለም አይደለ? አንዳንዴ ደግሞ ታማኝ ለመሆን ቃል ትገቢያለሽ አይደለ? አንዳንዴ እኮ አምሮሽ እኮ ህሊናሽ እንትን ይልሻል ይወቅስሻል አጠገብሽ ቃል የገባሽለት ሰው ባይኖርምና ምንድነው ልጅቷ ለሥራ ተዳራቸውን ለማቆም ውጭ ሥራ መሄድ ነበረባትና ባሏ ልክ ያልሆኑ ጓደኞች ጋር ነው የሚውለው ሱሳሱስ ለምዷልና ፍቅር ቤታችንን ለማቆም ነው የሚሄደው አንተ ለመጣል ይገፋው ነው በቃ ቃል ግባልኝ አለችው። በጣም ነው የሚወዳት እሺ ከነዛ ጓደኞችህ እንደምትርቅ ፈርምልኝ በልባለች ቃል ገባ ማለት ነው። ሄደች አንዳንዴ አይሆንልሽም አይደል ይሆን ተሎ ለማቆም ልጁ ይሄደ እነሱ ጋር መዋል ምናምን ምናምን ጀመረ። ጸጸት በጸጸት ነው ግን ከደስታው ይበልጥ ጸጸቱ በዛበትና ዶክተር ጋር ሄደ የአይን ሐኪም ጋር ነው ሄደው። ዶክተር በጣም ተቸግር ያለው አለ ምን ነው ሲል ለባለቤቴ ቃል ገብቻለሁ ከነዚህ ጓደኞቼ ለመራቅ አለ። የመጣው እኮ የአይን ህክምና ነው ምንድነው የፈለከው ሲሉት አረቆ የሚያሳይ መነጽር እንዲሰሩልኝ ነው ብሏልና ራሱን ለማሳመን ነው የፈለገው ሰውየው። ለማንኛውም ቃልን ማክበር ሰላም ይሰጥሻል ከጸጸት ተወጫለሽና በጣም ደስ ይላል። ብዙ ጊዜ ፍቅራችንን እንዴት ነው ሰዎች በህይወት ያሉ የመግለጹ ነገር ያን ያክል ነው አይደል? ሲሞት ግን አቤት እንዴት እንደተለቀሰለት አላያችሁም እንዴ ለያጅ ለገናሽ ስትታገለ ይባላልና ጓደኛው ሙቶ ነው እንግዲህ
ግባተ መሬቱ ሊፈጸም ሲል ጓደኛው ወይ አሉ አስቀድሙኝ በቃ እየገፈታተሩ ሰውን መጡ ማለት ነው። ከዛ አንዱ ፋዘር ንቅ ደሞ አላቸው ማለት ነው። አስክሬኑ ከመግባቱ በፊት አስቀድሙኝ ጓዴ በቃ ለያዝ ለገናሽ ፋዘር ንቅ ደሞ ሲላቸው ህዝብ መሃል ለቅሶ ለማድመቅ ነው ጥፍራም ብለውት ሌላ ታሪክ ውስጥ ገብቷልና ባለፈውም ያወራን ነበር ለቀብር ሄዶ አስክሬኑ ዘገይ እና ትንሽ የመጀመሪያ ቀን አቅም ቀሞ ነው እንግዲህ ሰውየውና ምላሱን መሽረጥ ያረጋል የሆኑና ታጠገቡ ተቀምጠው በጣም በድንጋጤ ያዩታል መሽረጥ ያደርጋል ያው ሲቅሙ ያቀጥም አይደለ ስሜቱ መሽረጥ ሲያረግ እኔም ምለው የምንጠብቀው አስክሬን ነው አይስክሬም ብለዋልና ጌታዬ በጣም አስገራሚ ነው ልጁ ያደረገው ነገር። ለማንኛውም ዳረጎት እንስጥና ወደ ማስተዋቂያችን እንሄዳለን። ዳረጎት ከያይነቱ አለን ከውድቀት ይልቅ ጥርጣሬ የነገ ህልምን ይገላል ብሏል አንድ አድማጫችን ከውድቀት ይልቅ ጥርጣሬ የነገ ህልምን ይገላል። ስትጠራጠሪ አትደፍሪም አይደል? ካልደፈርሽ ደግሞ መውደቅም መነሳትም አትሺምና መጀመር ነው ሁሉን ነገር በልበሙልን። አዎ አንተ ሁለት ነገሮች ይገልጹሃል ብሏል አናድማጫችን። የመጀመሪያው ምንም የሌለህ ጊዜ የምታሳየው ትግስት ሲሆን ሁለተኛው ሁሌም ሲሟላልህ የምታሳየው ጸባይ። ስታገኚ ዲሲፕሊን መሆኑ ስታጭ ደግሞ ትግስት አይደለ? ትግስት ሰዎች ሲያገኙ ትቢት ይኖርባቸዋል። ትክክለኛው ጸባይ አሁን ብዙ ጊዜ ሰዎች ስታይ ውይ እሱኮ አምሽቶ አይገባ ውይ ንጹህ ምናምን ሲል ግን እንትኑ ሜዳው ስላልተገኘ ሊሆን ይችላል እና ብሩ ሲመጣ የተደበቁ ጸባዮች ይወጣሉ። ማንነት ይወጣል። ህይወት ማለት ማዕበሉ ስካልፍ መጠበቅ ሳይሆን ማዕበሉ ውስጥ መደነስ መቻል ነው ብሏል አንደርማጫችን። በጣም አሪፍ ነው አደለ? ችግር ስካልፍ ኢንጆይ ለማድ ችግር ውስጥ ያሉ መልካም ነገሮችን እያዩ መደሰት ነው ብዬ አስባለሁ። ያው ህይወት ጥቁርም ነጭም ስለሆነ አደለ? ሁሌም ግሬይ ሲሆን ነጩን መያዝ አለብን። በዳረጎት ዜና ዘና እናልፋለን። በዳረጎት ነው የምናልፈው ወደ ዜና ዘና። ሰዎች በመታቀደው ቅድ ካልሳቁ ወይም ካልተገረሙ እቅድ ትንሽ ነው ማለት ነው አይደለ? በጣም ይገርም ነው። መረዳት ከመወቅ እጅግ ይበልጣል። ብዙ የሚያውቁ ሰዎች ይኖራሉ የሚረዱ ግን ትንሽ ሊሆኑ ስለሚችል። አዎ ይሄ በጣም ትልቅ ነገር ነው በነገራችን ላይ አይደለ? ማወቅና መረዳት። አዎ መረዳት ሁኔታውን ያገናዘበ ነው። ማወቅ ግን እውቀት ብቻ ነው። ስለዚህ ለመፍረድም ልክ ላይሆን ይችላል እውቀት ብቻ። አዎ መረዳት ሁኔታውን ኮንቴክስት እንደሚባለው እሱን ግራቀኝ ማየት መገንዘብ ያስፈልጋል። መረዳት ገንዘብ ይጠይቃል። በጣም አሪፍ ነው። 6804 ላይ መልእክቶቻችሁን ላኩልን ወይም በ0924 27 29 20 ላይ ዜና ይጀምራል። ዜና ጭማሪ ወጥ አዘው ወጡ ሲመጣ እንጀራውን በመጨረስ ባዶ ትሪ ይዘው የሚቆዩ ሰዎች ትግስትን ቢማሩ ጥሩ ነው ተባለ። ራሱ 18 ልጅ ወልዶ መጥኖ ስለመውለድ ህዝብን ሲያስተምር የነበረው ግለሰብ በቁጥጥር ስር ዋለ ሲል ማንም አልዘገበም። ገምተን ነው በወሪያቸው ማከል ጥቅስ የሚያዘወትሩ ሰዎች አውርተው ሰው የሚገበው ስለማይመስላቸው ነው ሲል አንድ አጥኒ ገለጸ። ዜና በልምድ ማዋለድ የሚተዳደሩ አንዳንድ ግለሰቦች የወሊድ መቆጣጠሪያ መድኃኒቶች በገበያችን ላይ ተጽዕኖ አድርሰዋል ሲሉ ተናገሩ። ይሁና ባሌ ፊቲንግ ሲጀምር ፊትነሳኝ ስትል ሚስት ገለጸች። ዝንጅብል ፊት በይው ብለናታል። በአዞ የተነከሰው ግለሰብ አዞ የነከሰኝ አዞብኝ ነው ሲል ተናገረ። ይህን ዜና ያገኘነው ወድቆ ነው። ዜና
በቀላሉ ደማቸው የሚፈላ ሰዎች ህይወት ስቶብ ሆና ታንተከትካቸዋለችና ቀዝቀዝ ቢሉ ይሻላል ተባለ። አንዳንድ ሌቦች በካሜራ እይታ ውስጥ ነው የሚል ጽሑፍ ሲመለከቱ እጃቸውን እንደሚሰበስቡት ካሜራ ሳይኖር በፈጣሪ እይታ ውስጥ መሆናቸውን ቢረዱ ጥሩ ነበር ተባለ። ቁጭ ብሎ ማውራት ለደህነት ያጋልጣል ሲባል የሰሙ ሰዎች ቁመው ያወሩ ነው ተባለ። ጎበዞች ሁለት መኪኖች ሲጋጩ አምስት መኪኖች ገላጎላቸው ተባለ። በተጋጩት መኪናዎች በእያንዳንዳቸው ውስጥ ሁለት አክቲቪስቶች ስለነበሩ ሰውን በብሔር ማጋጨት ሲነቃባችሁ መኪና በታልጋ ማጋጨት ጀመራችሁ እንዴ ሲሉ በአካባቢው የነበሩ ሰዎች ገስጻቸዋል። ዜና በሞቃዲሾ አንድ አሸባሪ በከፈተው ምግብ ቤት 134 ንጹሃን ሰዎች ተመገቡ ሲል የሞቃዲሾ ፖሊስ አስታወቀ። ፖሊሱ ራሱ ደንበኛ ነው። የመኪና አደጋ ለማስቀረት መንገድ መዝጋት ዋና መፍትሄ ነው ያሉት ወጣቶች ምን አጭሰው እንደሆነ እየተረጋገጠ ነው ተባለ። አልበም ለመልቀቅ እየሰራው ነው ያለው አንድ አርቲስት ሱስ በማብዛቱ ምክንያት ካልበቡ በፊት ራሱ ለቋል ሲሉ ቀድሞ የለቀቁ ጓደኞቹ ገለጹ። ቤት ነው የለቀቁት። ዜና አላማው አድማጭን እንዲያዝናና የትንሽ ሁነትና የብዙ ቅጥፈት ቦዘና ተብሏል በአድማጮች ባይዘው። ያው እነስተ ያዝናና ለጥሩ ነበር። ያው 6804 ላይ ካዝናናችሁ ዜና ላኩልን ኮመንታችሁ ወይም በ0924272920 ላይ። የተወደዳችሁና የተከበራችሁ ውድ አድማጮቻችን ፌሽታነን በዳረጎት ወደ ጨዋታ እናልፋለን። ለቤት ብቻ ሳይሆን ለህይወትህ ቁልፍ አበጅለት። ለመልካም ሰዎች እንጂ መልካም ላልሆኑ ሰዎች ቁልፍ እንዳትሰጥ። ቁልፍ የሆነ ንግግር ነው አድማጫችን የሰጠን። በጣም ደስ ይላል። ጨዋታ ግን ይሄድ አይደለም የሚሉ አንዳንድ አድማጮች ይታዩኛል። ሰውየው እንግዲህ ተከሰሰ። ወተት ይሸጣልና ተከሰሰ። ውሃ ትቀላቅላለህ ወተት ላይ ተብሎ ማለት ነው። እና አንዱ ተከፍሎት 2000 ብር ተከፍሎት ግግም በል ተብሎ ሄደ። የለም ውሸት ብለት ተብሎ ተከፍሎት ስራ ቢዚ ስለነበር ሳይገናኙ ከሰውየው ጋር ነው ፍርድ ቤት የገባው ማለት ነው። እሺ ምንድነው ሲል በፍጹም አልቀላቀልም ሲል ራስ እኮ ቀላቀልክ ሳንጨምር ምንድነው የምትለው ምናምን አሉትና እሺ ተከሳሽ ወተት ላይ ውሃ ቀላቅለው እንደሚሸጡ ተደርሷል ምን ትላለህ ሲባል ምስክር ጌታዬ ነገር ውሸት ነው አሉባልታ ነው በፍጹም ውሸት ነው አለ ምስክር ማለት ነው። ከዛ ባለሙያ መጥቶ ፍርድ ቤት ውስጥ ሲጣራ 90% ወተቱ ውሃ ነው 10% ወተት 90% ውሃ ነውና እሺ አሁን ምን ትላለህ ሲል ጌታዬ በፍጹም ወተት ላይ ውሃ አልቀላቀሉም አሁንም እንላለው አለ። እንዴት ሲል ወጥያቱ እንደሚያሳየው ውሃ ላይ ነው ወተት የቀላቀሉት ብሎ ወተት ላይ ውሃ አልቀላቀሉም ብሎ አይደለ። ባለፈው እሁድ ያወራን ነበር ሮብለት ማውራታችን አላቅም ፍርድ ቤት ውስጥ ጠበቃ ቀጠረና ጉዳዩን ፈጽሟልና በቃ አላቅም ውሸት ብለ ግግም በላል ካዳል ጠበቃው ማለት ነው። በቃ ምንም ትንሽ የክፍተት እንዳታሳይ ግግም በል ካዳል። ከዛ ሰውየው ሙቆስ ነው የገባ ገቡ ካደ ግግም ብሎ ካደ። ከዛ ጠበቃው አሸንፎ በኮንፊደንስ ሲወጣ ጓደኞቹ አገኙት የጠበቃው እንዴት ነው ስንት ከፈለ ሲል እኔንም እኮ ካደኛል የጅህና ያገኘው ብለውታልና ባለፈውን ሌባ ነው ልጁና አልሰረቀም ብሎ ተከፍሎት ጠበቃው ገባ። አልሰረቀም በል ተብሎ እና አመል መቼም ቦታ አይመርጥም ጠበቃው እየተከራከረለት ፍርድ ቤት ውስጥ የጠበቃውን ቦርሳ ከጀርባው ያወጣበታል እና አንዱ ዳኛ በጨረፍታ ይተዋል ማለት ነው። ከዛ ጠበቃ አሉት አቤት ክቡር ዳኛ ሲል የኋላ ኬስ ከነባክ ፈትሻለ ሲፈትሽ ባዶ ነው እንዴት ነው ቦርሳህን የሰረቀህ አይመስልም ሲል ጌታዬ በፍጹም ቦርሳ ሊያስኩም ነበርአል ግግም ላይ ማለት ነው ጥብቅና ከቆም ካር ጥብቅና አው በፍጹም ቦርሳኔ ይዤ ማላቀ ማለት ነው። ከዛ ሲወጡ ጓደኞቹም የጠበቀው ጓደኞች አይተው ነበር እንዴ አንተ
እንዴት ነው ሲሰርቅ እኮ ያያየን ነበር ሲሉ ዝምበሉ ከወሰደብኝ ብር ይልቅ ኬዙን ሳሸነፍ የማገኘው ብር ስለሚበልጥ ነው የገገምኩት ብሏልና ሞያችንን ለእንደዚህ አይነት ነገር ባንጠቀምበት ለእውነት ብንጠቀምበት ጥሩ ነው እንዴ ከጀስ ደሞ እንደዚህ አይነ ተባረ ያለው በጣም የሚገርም ነው አንዱ ደግሞ ህክምና ቦታ ሄደና ቡግር በጣም እየወጣበት ነው ፊቱ በቡግር ተበላሸና በጣም ያዝኖ ነው ጌታዬ ምን ይሻለኛል በጣም ቡግር እየወጣብኝ ነው ሲል አትጨነቅ ከዚህ በኋላ እምልልሃለሁ አንድ ቡግር አይወጣብህ ማለ ፈገግ ብሎ እንዴት ሲል ክፍት ቦታ እኮ የለም ለመውጣት ሙሉ ለሙሉ ተይዟል ብሎታልና ብዙ ሰዎች አይተሽ ከሆነ ሰፈር ውስጥ አንዳንድ ሰዎች በጣም ጭምት ሰዎች አሉ አይደል ትልቅ ርስት አላቸው ግቢ እና የሆነ ቂያስ የሆነ አስፋልት እየተሰራ በታምር አስፋልቱ እንግዲህ በሳቸው ግቢ መሃል ለመሃል ነው የሚያልፈው እሳቸው እንደማይፈቅዱ በቃ ተረጋግቷል ግን እንሞክር እስኪ ዝም ብለን ከመንቀር ተብሎ ባለ ጉዳዮች ሄዱ ተጠሩ አቤት ምንድን ነበር አቤት እኔ ፊት አውራሪ ዳኛቸው ምን ነበር ሲሉ ጌታዬ አለችው ነች በግቢዎች መሐከል አስፋልት ያልፋልና አጥሮትን ሊያፈርሱ ይችላሉ እንዴ ሲል ታዲያስ ቆንጅት ይለፍ እንጂ አፈርሳለሁ አዎ አጥሬን አፈርሳለሁ ሲል አንደኛው በቀላሉ እንደዚህ የሚያምኑ አልመሰለን ነበር ሲል ዝጋ ካለፈ በኋላ አጥራዋለሁ አላሉ መንገዱን ይብቻቸው ሊያረጉት እና አንዳንዴ ሰዎች የሚያጓጉ ነገር አለ አይደለ አደርጋለሁ ብለው ተስፋ ሰጠው የሚያደርጉት ነገር አለና ብዙ ጊዜ እንግዲህ ጥበቃዎች ትላልቅ ግቢ ውስጥ ይቀመጣሉና ብዙ ጊዜ የጥበቃዎች ጸባይ ይሄ እውነትን ተፈጥሮ ነው ያዙናቸው የቀጠሯቸው ሰዎች ደግሞ አንዳንዴ አመል ይኖር አይደለ በዛ ሰዓት አለመግባባት ይመጣልና የጥበቃ የገባበት ሴቷ ሌላ ወንድ ለምዳለች አባወራ ወጣ ሲል ይደወልለትና ሌላ ይገባል ጥበቃው ጉርሻ ተሰጥቶት ብትናገር በእንጀራህ መጣህ ተብሏል ጸጥስ ብሏል እሺሃ እኔ ምን ገዶኝ እንዴ ብሎ እንደዚህ ማለት ነው ልክ ባሉካው ዋናው መኪናውን አስነስቶ ሲወጣ ያኛው በቅጽበት ገባ ማለት ነው ከዛ እንግዲህ ጋሸም ይደዋል ምንም ችግር የለም ብሎ ተመቻችቶ የማርጠጁን ሲጠጣ ለካቃረስቶ ኖሮ ተመለሱ ማለት ነው ክላክስ ነፉ ማለት ጴፕ ሲል እየሮጠ ሄዱ አረ ጌታዬ ዋናው መጡ ሲል ይሄኛው ሊዘል ይታገላል አጥር ያኛው ደግሞ በጣም ቸኩሏል ለስብሰባ ክላክስ ይነፋል ጴፕ 5 ደቂቃ ነው የቆየው ከዛ ሲከፍትለት ተንደርድሮ መጥቶ አነቀውና አተ እስክ ዘል ነው እንደምትጠብቀው ዘልየስክ ገባ ነው እንደምትጠብቀው ሲል ጌታዬ ከውስጥ ያለው እስኪ ዘል ነው እንጂ እርሶ በምን ቤትዎት ብሏልና አንዳንዴ ክፉ አመል ሳይገል አይለቅም ነው የሚባለው አይደለ ሳይገለን እንግደለው ለማለት ያክል ነው ከራስ ጋር ንግግር ቢኖር ይሄ ነገር አይፈጠርም አይደል አዎ እንግዲህ ስለ ከራስ ጋር ንግግር ያወራ ነበር አዎ ብዙ ጊዜ እንግዲህ ይሄ ሜዲቴሽን ጽሞና አርምሞ የሚባሉ ነገሮች አርምሞ እነዚህ ነገሮች ሰዎች ብዙ ጊዜ ቀን ውለው ማታ ወደ መኝታ ከመሄዳቸው በፊት ቁጭ ብለው የሆነ ጊዜ በቀን ውስጥ ቢያንስ የሆነ ጊዜ መስጠት አለብህ ለ 30 ደቂቃ ቢሰጥ አሪፍ ነው ይላል ሳይንሱ አዎ ግን ስንቶቻችንን በየቀኑ ማታም ሊሆን ይችላል ብቻ በራሳችን ሰዓት መርጠን ለራሳችን ጊዜ የምንሰጠው ብዙ ጊዜ ለልጆቼ ጊዜ አልሰጥም ብሎ የሚጨነቅ እንጂ ለራሴ ጊዜ አልሰጥም የሚጨነቅ ሰው አይቻላቅም እና ትኩረታችን ትምህርት ከዛ ስራ ቀኑም ሙሉ በዚህ ያልፋል ሩጫ አዎ ማታም እንደዛው ነው ይደክመናል ወደ መኝታችን እንሄዳለን እና ለራሳችን ጊዜ አለመስጠቱ ግን በኋላ ነው እንትኑ ጉዳቱን ምናምን ምታየው ቆይቶስ ተጠራቅሞ ምናምን ነው ጭንቀት ሲፈጥርብ ብዙ ነገሮችን ልክ አይሆንም ምክንያቱም ራስን ምታይበት ጊዜ የለህምና አሁን ለጤናሽ ትንሽ ጊዜ ካልሰጠሽ ወደፊት ሙሉ ጊዜሽን እንድትሰጭ ትገደጃለሽ የሚበል ነገር አለ በጣም በትክክል እና ለራሳቸው ጊዜ እየሰጡ ሰዎች ደግሞ በሁሉም ነገር አሁን ምንሮጥበትን ስራም ቢሆን ውጤታማ ሊሆን የሚያስችለው ራስን ስታዳ የራስን መስታወት መሆን ስትችል ነው ማለት ነው በጣም ልክ ነሽ ሐሪፍ ሐሳብ ነው የነገርሽን እኔ ተመችቶኛል አንድ አድማጫችን የላከልን በተሳሳተ ባቡር ውስጥ ከገባህ
በመጀመሪያው ፌርማታ ላይ ለመውረድ ሞክር። ምክንያቱም እርቀቱ በጨመረ ቁጥር የመመለሻ ዋጋው ይጨምራልና ብሎናልና በጣም አስተማሪ ነገር ነው። ብዙ ጊዜ መጥፎ አመሎችን ስንለምድ በትንሽ እርቀቶች መመለስ እንችላለን። ግን ከሄደ በኋላ ለመመለስ ስንሞክር ብዙ ዋጋዎች ሊያስከፍለን ይችላሉ። በቤተሰብ ጉዳይ፣ በፍቅር ጉዳይ አሁን እለውጣለሁ ብሎ የገቡ ሰዎች ራሳቸው ተለውጠው የሚገኙበት ሁኔታ አለ። እና ተሎ መመለስ ጥሩ ነው። ብዙ ጊዜ የቤት ሰራተኛ ሰዎች ይፈልጋሉ አይደለ? እና ደላላ ጋ ፈልገው ሚስትና ባል መጡ። እና ነይስኪ ነይ አምሳሉ አላት። አቤት ጋሽ መጣው ምን ደላላው ቆሞ የሚሉሽን መስራት እንትሽ ከሆነ ልክሻለሁ አላት። ሚስት ሰዎች ተሰብስበው ብለዋል። በርገር ትቻለሽ አለቻት። አዎ እችላለሁ። ፒዛ ምናም ትቻለሽ? አሃ እችላለሁ እንጂ ቁርጥ ምናም ትቻለሽ አይደል? እችላለሁ ትላለሽ። ባል በተራው ገባ። ቅቅል እንዴት ነው ትቻለሽ? እችላለሁ ጋሽ። አርስቶ ነገርስ እንዴት ነው ትቻለሽ ሲል እሱማ ቀላል ነው ጋሽ ትላለች። ከዛ ደላላው ደንግጦ ወሰዳትና ዞር አርጎ አንቺ ማትሽ ከሆነ ከደንበኛ ጋር እንዳታጣይ ስለ ጋሽ ዝምበላቸው ቁርጥ ክትፎ ምናም ይሉና ከወሰድኩ በኋላ ከሽሮና ከምስሩ ጫ አቀርቡልህም እኔ ነኝ ማቀው ጓዳቸውን ብላለችና ገጽታ ግንባታ ላይ ናቸውና እሷ እውነት ነው ይያለች ሰጣቸዋለች። ለማንኛውም ጓዳሽን የሚያቅሰውን መዋሸት ከባድ ነው አይደል? አንደኛው እንግዲህ በደርግ ጊዜ ነው አሉ። እሺ ሰው የነገር ይጫዋታለች እና ከሱቁ ወሰዱትና አንተ ከባንዳዎች ጋር ከወንበዴዎች ጋር ግንኙነት እንዳላ ተነክቷል ብለው ወሰዱት። ታሰረ ማለት ነው። ታስሮ መጣና አንደኛው ቀይ ሽብር እኮ ሊፋፋምብህ ነው አሉት። ያበሱ ገበኩ እንዴት እንገባኝ ማለት ቀይ ሽብር ሊፋፋምብህ ተወሰነዋል ሲሉት ወይኔ ምን ተቀወምኩ እንዴ አለ። ከዛ አጠገው ያሉ ሰዎች እንዴት ሲል ነው የሚፋፋመውን አፋፍሙብኝና ሱቁ ጋር ሊሄድ እንጂ ብዙ አታቆዩኝ ምናን ብሏልና አልገባውምና ለማንኛውም አልተፋፋመበትም አፉ ተብሏል። አንቺ እንደዚህ አንዳንዴ እኮ ባይዘወይ የዋህነት ታይቶ የምትማሪበት ነገር አለ። ጎጃም አካባቢ አንዱ ሂጃል ዲያቆን ዳንኤል ክብረት ሲያወራ የሰማሁት በጣም የተመቸኝ መዝጊያ እናደርጋታለን እና አንደኛው ልጁን ኦክስጅን ብሎ ጠራዋል። ከዛ ሰዎች ሄደው እንዴት ነው የሰው ስም ኦክስጅን ሊሆን የሚችለው እንዴት ኦክስጅን አልከው ሲሉት የፍቅር ከመቃብር ደራሲ ሐዲስ አለማየሁ ለካ ጎጃም ሄደው አቤት ኦክስጅን አቤት ንጹህ ወርቅ የሆነ ኦክስጅን ሲሉ ሰምተው እና እሳቸው ሲሰሙ ሲሉ ነው የሰማው። አዎ ከእሳቸው አፍ መቸም ክፉ አይወጣም ብዬ ኦክስጅን አልኩታል። ምን ለማለት ነው? ከእሳቸው አፍ መቸም ደግ አይወጣም የሚባሉ ሰዎች ካሉ ጠንቀቅ እንዲሉልን ያክል ነው። ፈታፈታ በፌሽታ እንዳዋሽ እንደ ወንዙ በፌሽታ ይመለስ የፊታችን ወዙ። 6804 ላይ ሻሎ ከሁለቴ ለላክልን መልእክት በጣም አመሰግናለሁ። በጣም በርካታ አድማጮችም ነበራችሁ። በጣም ደስ ይላል። ፕሮግራማችን ነገ ሐሙስ አው ከአንድ እስከ ሁለት አለ። በነገራችን ላይ ኤርሚ ትላንትና ማክሰኞ ከ9 እስከ 10 የዳረጎት ከየአይነቱ ፕሮግራም ነበረ። የሚጠብቁ አድማጮች ሊኖሩ እንደሚችሉን እናውቃለንና ትላንትና ያው ባለመግባታችን ያው ይቅርታን ጠይቃለን። ከዚህ በኋላ የዳረጎት ከየአይነቱ ፕሮግራማችን ሰኞ ከ9 እስከ 10 ሆኖ ተቀይሯል ማለት ነው። የሁዱ ፕሮግራማችን ፌሽታ ፕሮግራማችን ቅዳሜ ከ9 እስከ 10ም ተቀይሯል። ቅዳሜ ታደምጡናላችሁ። እንገናኛለን። አመሰግናለሁ። ለስካሁኑ እናመሰግናለን።